ይህ የአዲስ 1879 ምሽት ነው። የአዲስ ዓመት የዋዜማ ዝግጅት በቀዳማዊ ኃይለ ሥላሴ ቲያትር መድረክ ላይ የሙዚቃው ንጉሥ ጥላሁን ገሠሠ መቼም አልረሳሽ የተሰኘውን ተወዳጅ ሙዚቃ ሲያቀርብ በአዳራሹ የተገኘው ታዳሚ የሰጠው ድጋፍ የተለየ ነበር። ጥላሁን አዝማቹን ከተጫወተ በኋላ ወደ ቀጣዮቹ ግጥሞች ለመግባት ግሮሮውን እያለ በረጅሙ ድምፁን ከለቀቀው በኋላ ትንፋሽ እንኳ ለመውሰድ ፋታ ሳይወስድ ቀጣዮቹን ግጥሞች የሚያዜምበት ሁናቴ ተመልካቹን በእጅጉ የሚያስደንቅ ነበር። ዘፈኑ ከማለቁ በፊት ይህን የሚያደርገው 3 እና 4 ጊዜ ከመሆኑ የተነሳ አንዳንዱ ተመልካች ጥላሁን ትንፋሽ አጥሮት እንዳይወድቅ እስከ መስጋት ይደርስ ነበር። ጥላሁን ባዘፋፈኑ ይህን ስጋት በተመልካች ላይ ከፈጠረ በኋላ በዘፈኑ ማብቂያ በረጅሙ ከለቀቀው ድምፁ ጋር እጁን እንደ ዘረጋ ፊት ለፊት ወደ ተመልካቹ አቅጣጫ ዝርግፍ ብሎ ወደቀ። በዚያው ቅጽበት የመድረኩ መብራት ጨለመ። ተመልካቹ የፈራነው ደረሰ በሚል ስሜት ጮኸ። ብዙዎች አዘኑ። ጥላሁንን እያየነው ወደቀ፣ እያየነው ሞተ ብለው አለቀሱ። ብዙዎች ጥላሁን ራሱን ስቶ እንደወደቀ ነበር ያሰቡት። ነገር ግን ታስቦበት የተሠራ ትርኢት ነበር። የብሔራዊ ቲያትር መድረክ ደረጃውን በጠበቀ መልኩ የታነጸ በመሆኑ ለተመልካች ቅርብ በሆነው የመድረኩ ጫፍ በአዳራሹ ምድር ላይ ላለው ብዙሃን ለተመልካች የማይታይ የኦርኬስትራ መቀመጫ ክፍት ቦታ አለው። ሙዚቀኞች እዚያ ካልተቀመጡ ወይም ድራማ በሚቀርብበት ጊዜ ክፍተቱ ይዘጋና በምንጣፍ ይሸፈናል። ክብር ዘበኞች ለዚህ ዘፈን ሲሉ አስቀድመው የኦርኬስትራ መቀመጫውን ክፍት አድርገው ከታች ጥላሁን ሲወድቅ የሚያርፍበት ፍራሽ አዘጋጅተው ነበር። ጥላሁን ዝርግፍ ብሎ እንደወደቀ የመድረኩ መብራት በመጥፋቱ ተመልካቹ ሳይጎዳ አይቀርም በሚል ስጋት አዳራሹን በጩኸትና በለቅሶ አደበላለቀው። ከጥቂት ሰከንዶች በኋላ ግን የመድረኩ መብራት በራና ጥላሁን ዞሮ ወደ መድረኩ በመግባት ተመልካቹን በአክብሮትና በሞቀ ፈገግታ እጅ ነሳ። የድንጋጤ ጩኸቶች ወደ አድናቆት ጩኸት ተለወጡ። ጥላሁን የሕዝቡን ስሜት እንዳገኘ እዚያው ላይ መቼም አልረሳሽም የሚለውን ዘፈኑ ተጫወተ። ውድ የአዲስ 1879 አድማጮች፣ ጥበበኞች ሁሌም አዲስ ነገር ማቅረብ፣ አዲስ ፈጠራ ማምጣት ይጠበቅባቸዋል። ጥበበኞች በሥራቸው የሕዝባቸው ድምፅ በመሆን ችግር ፈተናውን በጥበብ ሲያቀርቡም ይስተዋላል። ይህ ነገር አሁን ላይ የቀረና እምብዛም የማይታይ ቢሆንም በቀደመው ዘመን ገጣሚያን በሥራዎቻቸው የሚያቀርቡት ድንቅ ሥራ ዛሬም ድረስ ሕያው ሆኖ እየተደመጠ ይገኛል። ስለሆነም ጥበብን ያላችሁ፣ ጥበብ በእውነተኝነት የጠራቻችሁ እውነትን መስክሩ።
ይህንንማ መቻጣ ነው። እውነት ለመመስከር እየሰራን እንገኛለን። እውነተኛ ሥራ ስንሠራ ታዳሚው ቢርቀንም፣ እኛ ግን እየሰራን በጥበብ እውነቱን እየተናገርን እንገኛለን ማለታችሁን ገምተን እጅጉን ደስ ብሎናል። የአገራችን ኪነ ጥበብ አሁን ያለበት ደረጃና ቀደም ሲል የነበረውን ብናነጻጽረው ልዩነቱ የሰፋ ነው። የአሁኑ በዘመናዊነቱ የረቀቀ ቢሆንም ጥበቡን ግን እንደ ቀደመው በጥበብ ለማሻገር ብዙ ፈተናዎች ያሉበት ይመስላል። ጥበበኞች እውነትን ሲናገሩ፣ ሐቅን ሲመሰክሩ ብዕራቸው የወገን ድምፅ ሲሆን አይስተዋልም። ወይም ደግሞ በረቀቀ የጥበብ ዘዴ ድንቅ ሥራቸውን ሲያቀርቡ አይስተዋልም። ብዙዎች ለኖርበት ማለትን የመረጡ ይመስላሉ። እርግጥ ነው መኖር መልካም ነው። ቢሆንም ግን በተሰጠን ዕድሜ የወገን አገልጋይ መሆን ያስፈልጋልና በተሰጠን ዛሬ አንድ ነገር እንሥራ እንላለን። ይህንን የጥላሁን ገሠሠን ውብ ታሪክ ጥላሁን ገሠሠ የሕይወቱ ታሪክና ምስጢር በማለት ዘከሪያ መሐመድ ከጻፈው መጽሐፍ ላይ አግኝተን እንዲህ አቀረብ ነው። ውድ ቤተሰቦቻችን የዘከሪያ መሐመድን ጥላሁን ገሠሠ የሕይወቱ ታሪክና ምስጢር የሚለውን ውብ ጣፋጭ መጽሐፍ እንድታነቡት እንጋብዛችኋለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን። አዲስ 1879